ሰላም፣ እንዴት ናችሁ? ውድ ቻናል ተከታታዮች ሄዳና ምን እግዚአብሔር ይመስገን፣ ዛሬ ይህን ነገር አሳያችኋለሁ። ምን እንደሆነ አይታችሁ ትመለሳላችሁ ማለት ነው። አይተን እንመለስ። ኦኬ፣ እዚህ ጋር ካሮት አለኝ። ጊዜ እንዳይፈጅብኝ ብዬ ነው ካሮቱን እንዲህ እንትን አድርጎት። አንድ ረዥም ካሮት ነው፣ ቢዮ ካሮት ማለት ነው። ከዛ ይህን ነው ካሮትን ስጄ ጨምረታ ማለት ነው። ማር አለኝ። በነገራችን ላይ ኦሊቭ ኦይል አለኝ። ጨምር ደግሞ አሳያችሁ። እዚህ ጋር እንትና በደንብ አልደቀቀልኝ እንጂ እንደ መጠኑ ነው ማረገው። ዘይቱን ኦሊቭ ኦይል ማለት ነው። ይታያቸው ያሰረታሉ። ኦሊቭ ኦይል ማሩ እንደዚህ ነው ይቻላል። ታዩ ኦ አይታዩም። እንደዚህ አርኩ ከዛ አቋቋመ እንትነላለ ለተስ መጨመር ነው። ሁለት ቢሆን ቆንጆ ነው እንደመጠኑ። ከዛ በራሱ ማንኪያ በደንብ አድርጌ በዚህ ማንኪያ ማዋሃድ ከፈለጋችሁ ፍርፍር እንዳይል በደንብ ስለማይደቅ መፍጫው ምናልባት የእናንተ መፍጫ በደንብ የሚያደቅ ከሆነ ቆንጆ፣ የኔ ግን ብዙም ጥሩ አይደለም መፍጫ። ግን እንዴት ማርገፍ የተለያዩ ሊቀመጥ ለማድረግ እሞክራለሁ። እንደዚህ እነዚህም በደንብ አድርጌ አዋህጄ ስቀባ አሳያችኋለሁ ማለት ነው። እንዳያችሁት ነው እንዲህ ማድረግ ጀምሬያለሁ። ግን አይዝም፣ በደንብ መድቀቅ አለበት። የኔ መፍጫ በደንብ አላስጠቀቀልኝም። እንደዚህ ማድረግ ይቻላል። እንትን እያለ ስለሆነ እንዲህ እየወሰድኩኝ ፊቴ ላይ መሰሸነዋ። መጀመሪያ ፊታችንን በደንብ አድርገን ነው የምናሸው። ይሄ ለምንድን ነው የሚጠቅመው? በተለይ በዚህ ሙቀት ላይ ፊታችን እንትን ይላል። ሁለተኛ ደግሞ ለፊት ተብሎ የሚሰሩ ቪታሚኖች ምናምን እንትን ከምታደርገው እዚህ ቪታሚን ኤ አለ፣ ቪታሚን ኤ አለ። በጣም ጥሩ ነው ለፊታችን ማለት ነው። እንዳይጨማተትም እንትን እንዳይልም ይረዳል ማለት ነው። በጣም ታይተን አረጋል ፊት። ስለዚህ በማር በተለይ ብዙ ጊዜ በማርና በኦሊቭ ኦይል ትጠቀሙ በጣም ምርጥ ነው። ስለዚህ እኔ እንዳልኳችሁ ብዙ ጊዜ ነው የሚፈጅብኝ። እንደዚህ ቁጭ ቁጭ አይደለም ማድረገው፣ በደንብ አድርጌ እንትን ስለምል ልነግራችሁ ፈልጋለሁ። ደግሞ እኔ ለምንድን ነው በየሳምንቱ ወይም በየጊዜው የፊት የማሰራው? ምክንያቱም ስለማልጠቀም ነው። ስለዚህ የምጠቀመውን አንድ ሳምንት፣ አሁን በዚህ ሳምንት ይህንን አድርጌ በመቀጥሎ ሌላ ማድረገው ከሆነ የትኛውን ጥቅም ላቅ ማለት ነው። ስለዚህ ጥቅሙን እንዳውቀው ደጋግሜ መጠቀም አለብኝ። እናንተ ግን አንድ ጊዜ ብቻ አድርጋችሁ እውነት ነው እኔ ሞክሬ ነበር ምናምን ምናምን ከምትሉ ደጋግማችሁ ብትሞክሩ በጣም ቆንጆ ነው ማለት ነው። ይሄንን ግን በደንብ አድርጌ ፊቴ ላይ በደንብ አድርጌ ሽት ካርኩ በኋላ ምን አደርጋለሁ ማለት ነው፣ ማር ስላለው እራሱ እንዲይዝ ያደርጋል።
እና በደንብ አድርጌ ካሸው በኋላ ይሄንን እንትኑን አደርጋለሁ። የኔ ግን እንዳልኳችሁ ማሽን መፍጫ ማሽኑ ቆንጆ ስላልሆነ ነው በደንብ አያደቅም። እና እናንተ ጋር በደንብ የሚያደቅ ከሆነ ፊታችሁ ላይ በደንብ አድርጋችሁ እንትን ማድረግ ነው ማለት ነው። ስለዚህ ፊታችሁ ከተበላሸ በአንድ ቀን ይስተካከላል ብላችሁ ግን በአንድ ቀን ስትሞክሩ የሆነ ነገር ሳይሆን ስቀር ሌላ ቀን ደግሞ ሌላ ሊነግራችሁ የሚፈልገው ነገር ማለት ነው። ጊዜ ይፈልጋል። ግን ዛሬ አድርጋችሁ ነገ ምንም ካላደረገ ሊከደል ብላችሁ ሌላ ነገር ጨምሩ፣ ሞክሩ ለተወሰነ ጊዜ ምንም ለምንም ቢሆን ማለት ነው። ለምሳሌ አንዳንድ ጊዜ ሰው ለማድያት ሊል ይችላል፣ ለምን ሊል ይችላል። ግን እናንተ በአንድ ጊዜ ብቻ አድርጋችሁ ምንም ለውጥ አላየሁበት ብላችሁ እንትነት ብሉ እዚህ ውስጥ እንዳታሹት ፊታችሁ። መቼም ስትታጠቡም ሆነ ምንም ስታደርጉ እዚህ ውስጥ ማስነካት የለባችሁም። ከዚህ መልስ ነው የሚሆነው ማለት ነው። በኋላ ላይ አይናችሁ እንድን ውሃ እንዳይቋጥር ወደዚህ አካባቢ በደንብ የምታሹ ከሆነ እንትን የሆነ ማለት ነው። ስለዚህ እኔ ሁሌ የፊት በየጊዜው የማልሰራው እየተጠቀምኩትን ውጤትን እስከማይ ድረስ ደጋግሜ ስለምጠቀም ነው ማለት ነው። ስለዚህ አሁን የፊት ካሳየው ቆይቷል ማስክ ማለት ነው። ባለፈው ያሳያችሁ ዝም ብሎ ለሪላክስ ምናምን ነበረ። በተጨማሪ ደግሞ ረጅም ጊዜ ሆኗል ለፊት እንደዚህ ማድረግ እቤት ማድረግ ከጀመርኩ ማለት ነው። ስለዚህ በሁለቱ እጅ በግርት ተበላሸ፣ ግን እንደዚህ ያደርጋሉ። ችግር የለውም ስለምፈልገው አሁን ይህንን አንድ ጊዜ አድርጌ በምቀጥለው ሳምንት ሌላ ሳይሆን በደንብ አድርጌ ነው የምጠቀመው ማለት ነው። ይህንንም ዱቄት ወልታሉ። ዱቄት በጣም ጠልታቸዋል። በነገራችን ላይ እንደዚህ ይሻላል። ዱቄት ራሱ አያስፈልገንም። ብዙ ጊዜ እንደዚህ በቤታችን የምንንከባከብ ከሆነ እንደዚህ ማድረግ ማለት ነው። እንደዚህ ነገር አረበኩኝ ደግሞ የዚህን ውሃ የካሮትን ውሃ እንትን ብላ አድርጋችሁ ማለት ነው አጥላችሁ ኦሊቭ ኦይል ብቻ አድርጋችሁ ማታ ፊታችሁ ተቀብታችሁ ብታድሩ በጣም በጣም ቆንጆ ነው። እንደ አንቲጂ ምናምን የምለውን አንብቤያለሁ። ስለዚህ እንደዛ ብታደርጉም በጣም ቆንጆ ነው። ማር እንደምታውቁት ለፊት በጣም በጣም እየተለየ እንትን ያለ ነው። ስለዚህ እንደዚህ እያደረግን በትንሹ ፊታችን ማለት ነው ደግሞ ኮንፊደንስ አትጡ። የሆነ ነገር ስታደርጉ በጣም አትጨናነቁ። ፊቴ በአንድ ቀን እንደዚህ እንደክል እራሳችሁን ከሰው ጋር ኮምፔር ታደርጉ። ፊቴ እንደዚህ ያልሆነ በአንድ ቀን እንደዚህ በአንድ ቀን አይመለስም። በነገራችን እኛ በአንድ ቀን ምንም ነገር አይመለስም፣ በአንድ ሳምንትም አይሆንም። ጊዜ ስጡት ለፊታችሁ። ግን እየተጠቀማችሁ ሁሉንም ሳይሆን አንድ የፈለጋችሁትን ሊሆን ይችላል ብላችሁ ያሰባችሁትን እያደረጋችሁ ጊዜ እየበላሁ ነው እንትን ያለው ችግር የለውም። አጸደዋለሁ እንዳልክ ቢወርቅም በደንብ ተነብር ይልኮ እንዴ እንደማሽ እንደዚህ ይዤ ነው እያሸው ያለሁት። እንደዚህ ይዤ ከዛ እንደዚህ ማለት ነው መሬት ላይ አለም እንዳይወርቅ ማድረግ ይቻላል። ግን ግንባሬ ላይ ነው ችግሩ የኔ በጣም ነው እንትን የሚለው እንደዚህ አያችሁት ሳይወርቅ እስከ ማለት ነው። ስለዚህ የተለየ ነው። ግን እናንተ በምትፈልጉት ስታይል ማድረግ ትችላላችሁ። ለየት አድርጋችሁ እንደኔ እንደዚህ እንዳይሆንባችሁ ምናልባት እንትን ማድረግ እኔ ሌላ አማራጭ የለኝም። በዚህ ስፈቀፍቀውም እንደዚህ ነው። በመፈቀቂያ እንዳልኳችሁ ለሁለተኛ ጊዜ ነው እያደረገው ያለሁት። ለምንድን ነው ይሄ ካሮቱ ውሃ ውስጥ ማለት ፍሪጅ ውስጥ የቆየ ነው። ከዛ ሙቀት ነው በጣም ኃይለኛ ሙቀት ስላለ እንዲህ ይፈልጋለሁ ፊቴ ትንሽ ሲያረካ እንዲል ስለምፈልግ በጣም ፍሪጅ ውስጥ ቀዘቀዘ ነው ሲጭ እንትን ላይ አረኩኝ ማለት ነው። ከዛ ማዋር ጠበቁበት እንዳያቸው ፊታችን እንዴት ነው በስመ አብ ሙቀት ሲኖር ሊሆኑ የሆነ ያለ ይበናል ምናምን በጣም እንትን ላላ ያን ስቴ ትንሽ ረካ እንዲል እንደዚህ ማድረግ በጣም የተለየ ነው። እንዳሸምን ነገር ነው እና እንደዚህ ጋራቸው እንደዚህ ካደረጋችሁ በኋላ 20 ደቂቃ ቆዩና ከ20 ደቂቃ በኋላ መታጠብ ማለት ነው። እንዳልኳችሁ ደጋግማችሁ ተጠቀሙ። እስቲ እንደዚህ ሊቀመጥ ይችላል። ኦ አላልኳችሁ? ይኸው ማር እያደረግኩት ስለሆነ እንትን ሆነ ሊቀመጥ ነው በቃ።
እንደዚህ ይቀመጣል ማለት ነው ፊቴ ላይ። እንደዚህ አይቀመጥ ማር ስላለው በደንብ ያዝ ስለሚያደርግ እንደዚህ ሙሉ ፊቴን ሸፍኜ 20 ደቂቃ ቆያለሁ ማለት ነው። በጣም ምርጥ ነገር ነው አያችሁ። 20 ደቂቃ ቆይቼ እንደገና እታጠባለሁ ማለት ነው። እናንተም ያው እንደዚህ አድርጋችሁ 20 ደቂቃ ቆያችሁ በኋላ መቼም መታጠብ ነው። እንደዚህ እንደታጠብሽ ብቻ መቼም አትሉኝም፣ ግን በጣም ቀዝቃዛ ውሃ አይደለም የምትታጠቡት፣ ለብ ባለ ውሃ በጣም በሞቀም በቀዘቀዘ ሳይሆን መካከለኛ ውሃ ለፊታችሁ የሚመች አይነት ውሃ አድርጋችሁ ታጠቡ። በተረፈ አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። ቪዲዮን ከወደዳችሁ አመሰግናለሁ ስለ ሁሉም ነገር። እግዚአብሔር ይስጥልኝ። ቻው። ይህንን ፊደን ደግሞ እንዳለ ሙሉን እንትን አድርጌ ፎቶ አድርግላችኋለሁ ማለት ነው። ይይዛል ማር ስለሆነ እኔ